ፕሮፌሰር ፍቅሬ ለሜሳ የጅማ ዩኒቨርሲቲ ፕሬዝዳንት የተከበራችሁ የሴኔት አባላት ክቡር ዶክተር ምረት ደበበ የማይንድ ሴት ሲኦ እና ሞቲቬሽናል ተናጋሪ ዶክተር ማርቆስ ፈለቀ እንዲሁም ሚስት ሆናችሁ ተጨማሪ የእናትነት ኃላፊነት በመውሰድ ባሎቻችሁ ያስመረጣችሁ ጀግኖች ሚስቶች እንዲሁም ባል ሆናችሁ ተጨማሪ ኃላፊነት በመውሰድ ሚስቶቻችሁን ያስመረጣችሁ ትጉ ባሎች እና ቤተሰቦች እንኳን ደስ ያላችሁ ለማለት እፈልጋለሁ። በፖስት ግራጁዌት ደረጃ የሚደረገው ምረቃ ከሌላው የምረቃ ስነ ስርዓት የተለየ ባህሪ አለው። ይህም ባህሪው ሰዎች እየሰሩ ቤተሰብ እያስተዳደሩ ለማደግ ለመለወጥ ራሳቸው ወስነው ኑሯቸውን በከፍተኛ የኃላፊነት ስሜት ገተው የሚማሩ በመሆናቸው የዛይ ተመራቂዎች በተለየ ሁኔታ ምስጋናም ክብርም ይገባቸዋል። በመጀመሪያ ዲግሪ የምናደርገው ምርቃት ብዙ ኢንፎርሜሽን በመሰብሰብ የምናገኘው ዲግሪ ነው። ብዙ ኢንፎርሜሽን የሰማ ብዙ ኢንፎርሜሽን ያነበበ ሰው ለማንበቡ ኢንፎርሜሽን ለመሰብሰቡ ማስረጃ የሚሆን የመጀመሪያ ዲግሪ ይወስዳል። ሁለተኛ ዲግሪ ተመራቂዎች ግን ኢንፎርሜሽን ከመሰብሰብ አልፈው የመተንተን ብቃት ያሳድጋሉ። የተለያዩ ሰዎች ጻፋቸውን ጽሁፎች እንዲህ ማለት አልተገባው እንዲያ ቢል ይሻል ነበር ይያሉ ወደ መተንተን ወደ ሁለተኛው ደረጃ የውቀት ፍልስፍና የሚያስገባ ዲግሪ ነው። ይህ ዲግሪ ሀገራችን 30 ሚሊዮን ተማሪዎች በአሁን ሰዓት ከኬጂ ጀምሮ እስከ ዩኒቨርሲቲ ስለሚማሩ እነዚህን በማስተማር በመምከር በመግራት የኢትዮጵያን ትራንስፎርሜሽን በማረጋገጥ ረገድ መሪ ሚና የሚጫወት የትምህርት ደረጃ ስለሆነ መመረቅ ብቻ ሳይሆን ድርብ ኃላፊነት እንዳለባችሁ በልጦ በመገኘት ተክቶ ሩጦ ፍሬያማ በሚሆንበት በዚህ ዘመን እውቀት የሁሉ ነገር ምንጭ ሆኖ ማህበረሰብን እንደሚያሸጋግር አውቃችሁ ከመንግስት ተቋማት መጣችሁም ቢሆን ከግል የዚህን አገር ሁለንተናዊ ለውጥ የማረጋገጥ ከፍተኛ ኃላፊነት እንዳለባችሁ ላሳስባችሁ እወዳለሁ። ብዙ ጊዜ ጥቂት ስንማር ብዙ የምንጮህ ብዙ ስንማር ብዙ የምንሰጥበት ሁኔታ ከዶሮና ላም ጋር ይመሳሰላል። ዶሮ አንድ እንቁላል ሰጥታ አንድ ሰዓት ታሽካካለች። ነገር ግን ላም 5 10 15 20 ሊትር ስትታለብ እንዲሁ ዝም ብላ ትታለባለች። ማስተርስ ስትመረቁ ፖስት ግራጁዌት ስትመረቁ እንደላም ዝም ብሎ መታለብና ለማህበረሰብ መስጠትም ይተበቅባችኋል ማለት ነው። ዛሬ የምታረጋቸው ጥረቶች ልፋቶች አሁን ባለው ትውልድ በትክክል በወጉ ላንገነዘባቸው እንችላለን። እውቀት የማይከሰር ሀብት ስለሆነ እንደ ዳቪንቺ በሌላችሁበት ዘመን ጥላችሁ የምታልፉት ታሪክ ግን ለዚህ ሀገር በብዙ ረገድ ትውልድን የሚቀይር ሊሆን ይችላል። ዳቪንቺ የሚባለው ጣሊያናዊ በ14ኛው ክፍለ ዘመን የሄሊኮፕተር፣ የአየር፣ የጠመንጃ በርካታ ንድፎችን ዲዛይኖችን በ78 ገጽ ጽፎ ነበር። እሱ ጽፎ ለብዙ አመታት ሄሊኮፕተርን ማምረት አልተቻለም፣ ጠመንጃም ማምረት አልተቻለም። በ19ኛው ክፍለ ዘመን አውሮፕላን ተመርቶ ጠመንጃ ተመርቶ ወደ ኋላ ተመልሶ የዳቪንቺን ጥናት ያዩ ምሁራን ዘንድሮ ባደረጉት ጫረታ የቢል ጌት ባለቤት በ38 ሚሊዮን ብር 78 ገጽ መግዛት ችሏል። እውቀት አይሞትም፣ ዛሬ ስሩ ነገ ትውልድ ያወሰዋል። በመጨረሻ ላሳስባችሁ የምፈልገው ነገር ትምህርት ማለቂያ የሌለው የትምህርት ጉዞ ማብቂያ የሌለው ነገር ግን ደግሞ የጥሞና ጊዜ የሚያስፈልጋችሁ በመሆኑ በቀሪው ወራት ምናልባትም አመታት ጊዜ ወስዳችሁ በማንበብ እስካሁን በግርድፍ የተሰበሰቡ መረጃዎች ቢዝነስ ለመተንተን ቢዝነስ ለመምራት ያደገች ያለችን ሀገር ኢኮኖሚ በተስተካከለ መንገድ ለማቃናት የሚያስችል እውቀት በንግግር
በጽሁፍ በማስተማርና በመምራት ከናንተ እንደሚወጣ ኢትዮጵያ ተስፋ ታደርጋለች ስለሁሉና መሰግናለን በነገር ሁሉ እግዚአብሔር ይርዳችሁ አመሰግናለሁ